بس أنا أمريكا يتبقى
لما موت زبيتك الساعة بفكر ونور
وصلينا دركي تمهد بعد بقول يمنا نبي سبرا بليلا بقول يبي تكسيان ثامان يدتي على تا يسمعينه يا عبدنا هذا ينكر سبارو ليكبل ولني من كل جوش إني شفت الناس عصريتي أما بلزو سقاو بموني في سوطا إني تولو نو إني سبك إس يمما أبنى تولو تفتحت راسكتين راسو تتعقر وليو سسما بابنا كتوني تياتر منوري بانبو كل تاكوانيا وبالي راكو الوطوانيا ምንም ማለት ማነጋገረው ሰው ስለሌለ በከተማው ምን እንደሚደረግ አላውቅም። በሞት እንኳን ማቆ ነገር የለም። ከማንም ግንኙነት የለም። ስለዚህ አንድ ወሬ አልሰማም። ጥሩ ነው። በቃ ከግሬ የመጣን ሰው መቼውን አስተካክል። ትኬት ተገዛለ። ቅዱስ ሚካኤል አስገብተን የካ ከተመለሰን ከሳም በኋላ ለቆምነት ዓላማ
لكريستنا لهيوت عند كريستنا هيوت عندنا هي أرثوذكس من تزينا كنا لمن إنه أرثوذكس من تنور من فلو مكنا نحكي من إنه سلسلة سلسلة كتير تروس عند سلسلة كتير تروس كن كذي يا عبد الله فشنا أرثوذكس أرثوذكس هؤلاء ممكن ما يقطعش. أعود إن أنا تكذب يا لالا.
بنفس قدية من بمستقلبة يتكسسنا بجاء إنيا يتعمانو كسيرو روزقار تبارو من بستقلبة قلبة تبارو كسيرو روزقار إنك تندم ما يسمع كيزو فان إنك تندم ما يعمل ينبغي لا
ከዛ ምን ይዛሉ? ቤተክርስቲያን ይዛሉ፣ ቤተክርስቲያን ይዛሉ። እየሰማችሁ ነው? አለ ከዛ በኋላ የተፈለገው ማድረግ ይቻላል። ያ ማለት ነገር ግን በሌላ መልክ ደግሞ ይመጣል። ስለዚህ አሁን ያለንበት ይሄ ቃል ተቀመ ፍራንክ እዚያ ውስጥ ነው ያለ ተሰባሪ ምን ውስጥ ነው ያለ እዚያ ውስጥ ነው ቤተክርስቲያን እዚያ ውስጥ ነው ያለ አሁን ያሰቃቸው አሁን ቢማፍረስ እማይሉት ነገር የለም ይሁሉም አደራደራ በየቀኑ በእንደ የሌላው ሀገር በየቀኑ ስንት ሰራተኛ ተቀጠረ? ስንት ሰው ቤት ቢሰራ? ደግሞ በኢትዮጵያ የስንት ሰው ቤት ፈረሰ? ስንት ሰው ሆምለስ ሆነ? ስንት ሰው ያገኘውን አጣ? በየቀኑ ድሃ የምትፈለፍል አገር ናት። እንደዚያ ድሃ በየቀኑ ያስቃል። ልብ ይሰራል። ያለ ነው ለፊት ምንድነው ማድረግ ያለ ነው ጋር ናላት የቃል ኮሳይና ጋር ይሆናል። አሁን እስ ኮሳይና ምለው አሁን እንግዲህ ኮሳይና ጌታ አለም እንዲለውጥ መጣ። የደዚህ ሰፈር ሰባኪ የትኛው ምስክር ነበር? ማን ምስክር ናታጂ ነሽ ስታክ ሰነባ እንዲህ ነው ይሆናል። ጌታ መጣ። ምድሮን ሰው ሊያደርግ የጌታ ሰሞን ሰው ማድረግ ነው። ሰው ሁሉ መጣ። ሰው መዳን ነበረበት። ሰው በሕይወቱ የእግዚአብሔር መሆን ነበረበት። ሰው ብቻውን ያለ ስለማድረግ መለኮታዊ ማንነትን ሳይቀይር ፍጹም ሰው ፍጹም አምላክ ሆኖ ሰው ሆኖ መጣ። ና የመጣ ሌላውን ተወላችሁ ብዙ ተናለው ኢየሩሳሌም የዛሬ ወደ ኢየሩሳሌም መጣ። እኔ ይገርማችኋል። እንዲያውም ወደፊት የመጽሐፍ ቅዱስ ተማሪዎች የሆናችሁ ተርጓሚዎች ብሎች ተርጉሙት። ያም ትክክለኛ ኢየሩሳሌምና አዲስ አበባ አንድ ሆነችብኝ። ኢየሩሳሌምና አዲስ አበባ ትክክለኛ አንድ ሆነችብኝ። ወደ ኢየሩሳሌም ሲገባ በተራራ ላይ ሆኖ ኢየሩሳሌምን አያት ጌታ። እሱ የሚከተሉት ታምራት ስላዩ ደስ ብሏቸው ዘመሩ ይላል። ፈውሳቸው ደስ አላቸው እና ይዘምራሉ። ሆሳዕና እባክህ አሁን አድን ማለት ነው። ሆሳዕና ማለት መድኃኒት ማለት ነው። እባክህ አሁን አድን፣ አሁን ና፣ እባክህ አድን የሚል መስሎ ነው። ምክንያቱም በሮማ ቀኝ ግዛት የደቀቀ ማለት ነው። ዘረኝነት ከቦታ፣ ድህነት ከቦታ፣ መከራ ውስጥ ነው ያለ። ከዚያ ይናወጣው ይፈልግ ነበረ። ስለዚህ ክርስቶስ እዚያ መጣ። እሱ ነው የዳዊት ልጅ መጣ፣ ነገሰ፣ ኢየሩሳሌም ተለወጠቻለ። ያን ጊዜ ካህናቱና ተባባሪ የሮማ ቄሳሮች አንድ ላይ ሆነው በጌታ ላይ ተነሱ እና ጌታ አያት ኢየሩሳሌም አየና አለቀሰላት። ለመጀመሪያ ጊዜ ነው ጌታ በታሪክ ያን ጊዜ ነው ልብሶ አለቀሰ። ሰው አለቀሰላት ከተባለ ምክንያቱ ሲሰጥ በታውቂ ኑሮ የሰላምሽ ቀን ዛሬ ነበር፣ ነገር ግን ከአንቺ ተሰውሯልና የመጎብኘትሽን ቀን አላወቅሽምና ታሳዝኛለሽ አለ። ዛሬ ኢትዮጵያ እሱ ናት። እንደ ኢትዮጵያ ያለ በየጊዜው እድሉን ያመከናገር በዓለም ላይ አላየሁም። እየሰማችሁ ነው? ከአጤ ቴዎድሮስ ጀምሮ አሁንና ነበስ ካለንበት ድረስ የተነሱ ገናና ሰዎች ያለ ጊዜያቸው እየተባሉ ሲቀጩ፣ ሲታረዱ፣ ሲገደሉ የኖሩ ብዙ አሜዎችን ጠራ። የአሜር ድምፆች በምድሪቱ ላይ እየሮ መከራ የምታገና ምታገና አትንገረኝ። ዘራናውያን እያረጉ እኛ እንዳተነክር አትንገረኝ። እሱ
አዎ ልክ ነው ያረጋ ደካማ ሲያገኝ እንደዚህ ያረጋል ብርቱ ሲያገኝ እንግዲህ ደንፋል ሰማ ይለይ አዲያት ሰምስና ነው የቤተ ክርስቲያን ችግር ምን ነው ስል ግርማ ምራ በቀደም እንደምስከው ምራ ቆይ አትንገረኝ እሱን አንተ ዳገር አንተ እንዴ አንተ አንተ ለምትለው ነገር ምንድን ነው ያደረከው አንተ ሁላችሁ ያናችሁ ለምንድን ነው ሌሎች ስለኛ እኛ ሊያጠፉ ከበረቱ እኛ ራሳችን ለማጠን ከማንበረታበት ምክንያት ምንድን ነው እየሰማችሁ ይሰራል ትንሽ ተቀራራ ወንድ ትሌት ነው አልገባችሁም ኮንፊዝ ናችሁ አንድ አስተማሪ ነበረች ኒውዮርክ ላይ Are you confused? Yes, I'm glad you are confused. One another by no one to the idea that we can't put to the Nagano, Yarin Astana Lutati. By no one to the idea that we can't put to the Mantasta Rianamala. Felizzi, Gita, and Jerusalem, I got. The stuff for the brain of the day. You never heard of the sad and the little አንድ ሰው ይያለ ስለነበር ለምክንያቱ የወደፊቱ የኢየሩሳሌም እድሏን ጌታ አይ ለክ ዛሬ ቢሆን ዘረኞች ፖለቲከኞቻችን ወደ ከፍታ ይሄድ ነው የሆነ ነገር ፓርቲ ተሰጣናል ይሉሃል ግን ጌታ ቢያያት ያችን ከተማ የብዙ ድሆችን ነዋያ ቤታቸው የፈረሰን ያያ የተራቡን ያያ የታሰሩን ያያ ያ ደግሞ ቆይቶ ነገ እሳት ሆኖ ይነሳል የወደፊት የዚያች አገር እጣ አስፈሪ ነው ወገኖቼ ምንና ሶስት ነገርና ይደረድማል የመጀመሪያው በዚህ ሀገር ያላችሁ ይቀዳናት እግዚአብሔር ይስጥ በእውነት እኔ እንግዲህ የከንቱ ደሴ ሰው አይደለም ግን የሰው ምስጋና በደም አመሰግናለሁ እንዲቀርበት አልፈልግም ከካህናት ቁማቸው እያደሩ በዚህ ሀገር ያለችው ቤተክርስቲያን በዓለት ላይ መሰረቷል። ምስጋና ይገባዋል። አንድ ጊዜ መጥተው ነበር ሊጎበኝ ምንታረግ አይደለም አንተ እንድትማር ፈልጋለን ያሉ እዚህ ነገር ሰፈቱ ስላያቸው ይችላል እናንተ ወጣት መርመሳ መማር ነባቸው እዚህ ስመጣ ለመጀመሪያ ስኮላርሺፕ ያሰጡ ይሰጣሉ። መጣ ከዚያ ትምህርት ቤት ግን ጎበኝ ሆኖ ማለት ተራት ማለት ነው። እንደነሱ ቋንቋዎች ያለ ነበር። በረጋጅ ላይ ወደ አሜሪካ ስመጣ አንድ ቋንቋዎች ያለ ማገር ነበር። ምን በደግሞ ይሳካላችሁ? ኦክቶበር ለምን እሱ እንደሆነ ታውቃላችሁ? በርዝዴና ይቀርታ የልደት ወሬና ቪዛ የሚያልቅበት ወሬ ነበር። አንድ ላይ ስለሆነ ስለዚህ እሱ ብቻ ነው የሚገኝ አሰ ይሄ ወበኛው ትምህርት ወይ ነው ና ካፋራ እንታመኛ ማለት ትምህርት ምርቃላላ ቢሆን ካፋራ ትምህርት ወላ ማለት ወይ ወከለ ወይ ጨርሰን እንግዲህ አትምና ከተማለከ ስለዚህ ለዚህ አብቅቶኛ ይከካና እግዚአብሔር ያወጡ እንዴ ውበትና መልካ ሲዘዋታ እግዚአብሔር ውበት ይሆነዋል። ስለዚህ ለዚህ ሁሉ በዚህ በሊቀ ካህናት ሞዴል በካናዳ ያለው ክርስቲያን ማህበረሰብ አንድ ከሆነ ሶስት ነገር ማድረግ ይችላል። አንደኛ በካናዳ ያለውን መንግስት ተጽዕኖ መፍጠር ይችላል። ለኢትዮጵያ እየሰማችሁ ነው? ካፍታወቅ የለ ዜጋ ከሆነ አልተቀም ፓስፖርት ነው የምትቀበለው። ዜጋ ናቸው አለ። ምክንያቱም ኢትዮጵያዊ ሌላ ዜጋ ነው የምትቀበለው። ፓስፖርት ይቀይራል እንጂ ዜግነት አይቀይርም። ኢትዮጵያዊ ኢየሩሳሌም የሆኑት ልንገራቸው። አሜሪካ መጥቶ ኢየሩሳሌም ሲገቡ ሌላው ሀገር ሲገባ ፓስፖርት እያስያዘ ነው የሚገባው። ኢየሩሳሌም ሲገባ አሜሪካ ግን አያስይዙ እና ኢትዮጵያውያንም አሜሪካን ብ የአሜሪካ ፓስፖርት ስላላቸው ይዘው ሲገባ ቆይ አንተ ይለዋል አንተ ፓስፖርት እኔ እኮ አሜሪካ ኢትዮጵያ ነው አሜሪካ በላ አታውቅም ፓስፖርት ነው እንጂ አንተ ኢትዮጵያ አይደለም ግን ፓስፖርት አላችሁ አይደል እየሰማችሁ ነው ፓስፖርት አላችሁ አይደል ፓስፖርታችሁ ደግሞ ምን ይሰራችኋል ቶሎ በሉ ንገሩ ይሄ ነው እንዴ
ነው ብቁ ሆኖ መገኘት ስለዚህ ለዚህ ብቁ ሆኖ የመጀመሪያው ነው በዚህ ሀገር ላይ የፖለቲካ ተጽዕኖ ፍጠሩ ለእናንተ የሚሆነው ለሀገራችሁ የሚሆነውን ምረጡ መንግስትን አስጨንቁ በስነ ስርዓት ዲሞክራሲ በኢትዮጵያ እንዲመጣ ይሄ አንደኛው ሁለተኛው የሰማችሁ ነው አይደል ቤተክርስቲያን መጠንከር አለባት በምን በፋይናንሻል መጠንከር አለባት በስነ ምግባር መጠንከር አለባት ይሄ የኛ የአማማ ስልት አሁን ላለው ብቁ አይደለም መንገቶች ቀየሙ ይሆን በነገራችን ላይ እኔ ያቋቋመ ተማሪ ነበር አክቸዋል የግሬም ተማሪ ነበር ጥሩ በጣም ጥሩ ለቤተክርስቲያን ግን ቤተክርስቲያን ምትቻ እኛ የምንማረው ትምህርት ቤተክርስቲያን ከምትፈልገው አንዱን ነው አምልኮውን ብቻ ነው ግን ታሪክ ያስፈልገናል፣ የስነ መለኮት ትምህርት ያስፈልገናል፣ የክሪቲካል ስተዲ ያስፈልገናል። እምነታችን ማህበረሰቡ ሰርጾ መግባት አለበት። ማህበረሰቡ የሃይማኖትን ፍልስፍና በደንብ ማጥናት አለበት፣ ማወቅ አለበት። ለዚያ ገንዘብ ያስፈልጋል። ለዚያ እዚያ ያላችሁ አዋቂዎች ማስተማር አለባችሁ። እዚያ ያላችሁ ወጣትን ቁጭ ብላችሁ ማስተማር መቻል አለባችሁ። እንቁ የሆነ ወጣት ኢትዮጵያውያን በጣም ስማርቶች ናቸው። በጣም ጎበዞች ናቸው። ትልቁ ችግር ኢትዮጵያ ይኸውላት በዓለም ላይ የማይሰረቃት ምንድን ነው? ማለት ጎበዝ እውቀት በማይሰረቅ ንግድ በኢትዮጵያ ይሰረቃል። እሱ እኮ ታሰርቃል። አሳዛኝ ነገር ወረቀት እንጂ እውቀት አይሰርቅም፣ አይሰረቅም። በምድር ላይ እውቀት ሶስት ባህሪያት አሉት። አንደኛ አብሮት አለ፣ ብርሃን ነው። እውቀት ብርሃን ነው። ሁለተኛ መንፈሳዊ ነው፣ የሚዳሰስ የሚጨበጥ አይደለም። እየሰማችሁ ነው? መንፈሳዊ ነው። እውቀት የሚጨበጥ የሚዳሰስ ነገር ስታረገው ብቻ ነው የሚገለጠው። እየሰማችሁ ነው? ወይ ኢንጂነር እንደዚህ አልኩ፣ በቃ ባይሆን እኮ ነው ያለው። ሲሰራው ነው እንጂ የወጣ ካይሮ ውስጥ እኮ ነው ያለው አይደል? እውቀት መንፈሳዊ ነው። ሶስተኛ እውቀት አያልቅም። ፕሮግራም እንጂ ዶክተር ተብላለ። ፕሮግራም ነው የጨረሰ እውቀት አለ ጨርሳሉ። አልጨረስም ገና አለባት ነው። እውቀት አያልቅም። እየሰማችሁ ነው? አያልቅም፣ አያልቅም። ስለዚህ የእኛ ወጣት መማር አለበት። እዚያ ሀገር ያላችሁ ልጆች፣ ወጣቶች ስድስት ወር አንድ ወር ሁለት ወር እየሄዳችሁ አስተምሩ። ያን መካን እንደዚህ ያያያ በቃ መማር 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 እዚህ ያላችሁ በስነ ስርዓት አዋቂ ለዚህ ያለው ገንዘብ ያስፈልጋል። ገንዘብ ለምሳሌ ብዙዋን ነገር መከዘኝ ገንዘብ ሲታ ተበቅ ያለው ገንዘብ መምላክ ያጣፋት ገንዘብ ያስፈልጋል። ስለዚህ እርዳታ ያስፈልጋል። አንሳለ አሁን እኛ የምናደርገው ሄሬኬን ነበር የመጣው። የችቻ ሸሪች ይገለል የኢትዮጵያ ተመሳሪ ተምታ ሄሬኬን ይባላል። እንትን ካቴና ሄሬኬን ካቴና ታውቃታላችሁ? ዩዛና ያጠፋቻ እሱ ነው የመጣ እሱ ነው የመጣው ነ ይመለሳ። ስለዚህ ወዲያ ያረጉት አሜሪካኖች ችግር ምንድን ነው? ወዲያውኑ ያንን የቆሸሸውን ማጥላት፣ የፈረሰውን መስራት፣ የተፈናቀለውን ማስቀመጥ አንደኛው። ሁለተኛው እንደገና ሄሬኬን ቢመጣ ምንድን ነው የምናደርገው? እንደገና ቢመጣ ምንድን ነው የምናደርገው? ኮንክሪት ነው የሰሩ የአሜሪካ የሚሊተሪ ኢንጂነሪንግ ደግሞ ከዚያ በላይ አስር እጥፍ ቢመጣ እንኳን ሉዚያናን እንዳይመታት ነው የሰሩ። ልክ እንደዚህ ሁሉ ያስፈልገናል። አሁን የጥናት ገና የቆሰሉ ሆስፒታል ያሉ ብዙ ገንዘብ የሚያስፈልጋቸው ጥቁር በመልበሳቸው ምክንያት ስራ የተባረሩ ወታደሩ ፖሊሱ ተባረሩ። እነሱን አሁን ትንሽ እንኳን ስራ ማሳየት አለብን። ስለዚህ ገንዘብ አሁን ያስፈልጋል። እርዳታ አንድ ብር እንኳን ያስፈልጋል። በቀን አንድ ብር ብታወጡ በወር ትንሽ ተከማለቻቸዋለች። ገንዘብ ምትለው አብሶ አትሰማም። አንዳንድ መሰራት ማ ተሰማ የታ መምህራችን አስራ ስምንት ደሞዝ ነበረን እና አስራ
ከፍል ደሞዝ አላችሁ 17 ይያዋጣችሁ ለደሃ መንደር አለባችሁ ተባለ ወለ ጎራይት ባለ ዋላ ማስራት ወራ ዲብሎ ዲብሎ የታሰባ የታቆያሙ ያሉት ብር 17 ይያዋጣችሁ ዳቦ ወዝ አንተ ዲሃሉ ጆሮ ይሰማል ይባላል ገንዘብ ተባለ ነገር አስቸጋሪ ግን አንድ ነገር ልንገራችሁ Hello.